የትግራይ ህዝብ በዚህ ሁኔታ ላሳየው ትዕግስት፣ ላሳየው የሰላምና የህዝቦች አንድነት ጸና እምነት ሊመሰገን ይገባዋል። ሀዘን ሀዘናችን ነው፣ ጥቃት ጥቃታችን ነው እያለው ነው መላ የኢትዮጵያ ህዝብ እና ኢህአዴግ። በዚህ ተጽናምቶ ጠንክሮ የነበረው አቋምና ወኔ ከኢትዮጵያ ህዝቦች ጋር ከኢህአዴግ ጋር ወደፊት የሚሄድ ጉዳይ በምንም መንገድ የተነካና የተሸረሸረ አይደለም፣ አይሸረሸርም። ምንጊዜ ትግል ያስተማረው ነገር ስላለው ሌላ የተጠቃ ህዝብም እንደዚሁ ቅማንቱ ይሁን አማራው ይሁን ወላይታው ይሁን ሌላው ብሔር ማለት ነው። ስለዚህ በዚህ መንገድ ነው የምንፈታው። 97ም እንደዚህ ያጋጥሞናል፣ ሌላ ጊዜም እንደዚህ ያጋጥሟልና ሁልጊዜ ነገ ደግሞ በሌላ ላይ ጥቃት ሊፈጸም ይችል ይሆናል፣ በሌላ ብሔር ላይ በሌላ ሃይማኖት ላይ። ስለዚህ እኔ የተጠቃሁ እንግዳው የስርዓት አይከላከልልኝም፣ እንግዳው የሚያድነኝ የለም። ስለዚህ ራሴን ልከላከል ወይ እኔም እንደዛ ላድርግ ወደሚል የማይሄድ ህዝብ ነው ያለ። በቃ ህግና ስርዓት አለ፣ መንግስት አለ፣ እሱ ይፈታዋል። ህዝቡ ይሄን አያረግም። የህዝቡ አቋም አይደለም፣ የህዝቡ ድርጊት አይደለም፣ የጥቂቶች ነው፣ በጋራ ሆነን እንመክተዋለን ነው የሚል ያለ ሁሉም ህዝብ። አማራ ሲጠቀም እንደዛ፣ ትግራይ ሲጠቀም እንደዛ፣ ቅማንቱ ሶማሌ ሲጠቀም እንደዛ፣ አፋር ሲጠቀም እንደዛ፣ ሌላም ሲጠቀም እንደዛ። እና ይሄን አዳብረን አጠንክረን ከቀጠልንበት በጋራ እንቆማለን፣ በጋራ እንመክተዋለን፣ አሸንፈነው እንወጣለን ነው።